ሰላም ለእናንተ ይሁን ውድ ኢትዮጵያን በሙሉ በተለያየ ዓለማት የምትገኙ እህት ወንድሞቼ እንዲሁም ኦርቶዶክስ ተዋሕዶ የጸሎት መርከብ በተለያየ ዓለማት የምትገኙ እንግዲህ ዛሬ ኦርቶዶክስ ተዋሕዶ የጸሎት መርከብ ጉራጌ ሰፈር ይገኛል ማለት ነው። ይሄ የተገኘበት ምክንያትም እንግዲህ የኦርቶዶክስ ተዋሕዶ የቤትን እያንኳኳ እየጠየቀ ዛሬ እዚህ ቤት ይገኛል ማለት ነው። እንግዲህ ይሄም የተገኘበት ምክንያት ምንድን ነው? እንግዲህ የታመሙ እህት ወንድሞቻችንን ከቤት ላይ የወደቁትን እያነሳ ይገኛል ማለት ነው። ከዚህ በመቀጠል ወደ እህታችን እወስዳችኋለሁ፣ ተከታተሉን። ስምሽን ማለበል? ሰሚራ ዴተሞብ። አሁን ምክንያቱም አሁን በልጁ ምክንያት ነው፣ በሽተኛ ስለሆነ ነው። አንድ የቤት ኪራይም ያው የሚከፍልልኝ አቅም የለኝም፣ ስራም የለኝም። ለዛ በቃ ባለቤቴም ያው ተራሮጦ ነው ስራ የሚሰራው። ያው ችግር ላይ ስላል ነው የቤት ኪራይ ስለሆነብኝ ማስተምርበትም ነገር የለኝም። ልጆችንም ልጅ ነው ጠብቄ ቤት የሚውለው ያው በካቸውን እንዴት ረዱኝ ነው። ያው የመጡትም ልጆቹም ያው የሚከታተሉትም ያው አላህ ይስጣቸው። ያው ምንም ማድረግ አይቻል። እንግዲህ እህታችን ያለችውን ተከታትላችኋል ውድ ተመልካቾቻችን። እንግዲህ ያው ከዚህ በፊትም ያው አይታችኋል የወንድማችን የሰብስቤ ልጅ ያው ይህም እንግዲህ ያው እንደዛ እንደ ወንድማችን ያው ማለት ነው፣ ወንድማችን ማለት ነው። ያው እዚህ ጋር እጁ ይሄ እንደዚህ ነው። ልክ እንደ ሰብስቤ ልጅ ነው የምታዩት ነው። አይን አይቶ ልብ ይፈርዳል ነውና፣ ስለዚህ ሙስሊምም ክርስቲያንም አይልም የኛ በጎ አድራጎት ማለት ነው። ኦርቶዶክስ ተዋሕዶ የጸሎት መርከብ ይህን የሚያደርገውም በወንድማችን በየኔነት ተስፋዬ አማካኝነት ጀርመን በሚገኘው ነው። እኛ ደግሞ ኢትዮጵያ ላይ ሆነን በምናደርገው እየተንቀሳቀስ ከቦታ ቦታ የታመሙ እህቶቻችን ወንድሞቻችን ወላጃ ቢሆኑትን እያነሳን እዚህ ደረጃ ላይ እንገኛለን ማለት ነው። ስለዚህ ሙስሊምም ክርስቲያንም በተለያየ ዓለማት ያላችሁ ኢትዮጵያ ውስጥም ያላችሁ ቢሆንም ስለዚህ ለዚህ ለወንድማችን ዊልቸርም ዳይፐርም ፍርናሽ የአቅሙን ሰው የአቅሙን ነው ዛሬ ተምረን መንግስተ ሰማያት አንገባበት። እውቀት ቢኖረን እውቀታችን ግን ደግሞ ተግባር ላይ ስራ ላይ መዋለው ፍቅር ሲኖረን ነው እግዚአብሔርም የሚታረቀን ለእግዚአብሔርም ለእኛ የሚራራልን ማለት ነው። ስለዚህ ግን ሁላችን ፍቅር ከሌለን ሀብት ቢኖረን መንግስተ ሰማያት አያወርሰንም። ግን ሀብት ኖሮን ለተቸገሩ ተሰጠን ሁለት ካለን አንዱን ካካፈል ከአንድ ደግሞ ግማሽ ካለን ማካፈል አለብን ማለት ነው፣ የአቅማችንም ማለት ነው። ስለዚህ ብር ባይኖረን ልብስ ካለን ደግሞ ያለን በቃ መርዳት ለዚህ ልጅ ማለት ነው። ይችም እህቱም አለች፣ ያው ይሄ የመጀመሪያ ልጇ ነው። ከዛ ይችኝ እህታችን ከዛኛው ደ የየታኛው ዛጋ ይታያል ህጻን ማለት ነው። ስለዚህ ሁላችሁም ትውልደ ኢትዮጵያን በሙሉ ዛሬ መልካም ስራ ለህሊና እረፍት ነውና ለወገን ደራሽ ወገን ነውና ሁላችንም እንተባበር። በየቤቱ ቤት የተዘጋባቸውን እያንኳኳን እንጠይቃቸው ማለት ነው። ዛሬ መልካም ስራ ከሰራ ለኛ ጥሩ ነገር ነው ማለት የክፉ ቀን ስንቃችን ነው ማለት ነው። ስለዚህ እንግዲህ የምታዩት ነው ማለት ነው። ዊልቸርም የቻላችሁ ዊልቸር ለወተትም ለዳይፐርም የምትችሉትን በሙሉ ማድረግ ይጠበቅብናል ማለት ነው። ስለዚህ ዛሬ ነገ ሳትሉ ለወንድማችን እንድረስለት ማለት ነው። ስለዚህ